ሰማያዊ ነገር ያረክሽው ጭንገፋ ይሆነ አሜን አይሆነ አሜን ከባድ ፍርሃት አለብሽ ፍርሃት ነው ማየው ፍርሃት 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 እግዚአብሔር ግን አይሆንም ማለት አሜን አይሆንም አሜን ጭንገፋ ቤትሽ አይገባም አሜን ሐዘን ቤትሽ አይገባም አሜን ጭንቀት ቤትሽ አይገባም አሜን እግዚአብሔር ምን እንደምታቀልሽ ቀደም አሜን እኔ ቀደም አሜን እኔ ከፊቶም አሜን ሃሌሉያ አሜን Ramandos prodi la vaya mela ridigando e tu ti senasci Yezaber melekotawi hay Yezaber melekotawi hay Yezaber melekotai benazretu be Jesus Christus benazretu be Jesus Christus amen migermachu neger mensamaw neger alle na kaza yetesa tefaranech weni chenekfu weni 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 lekna እየተወጋው ነው አርግዤ ወለድኩት አሁን ግን ጌታ ይችላል ብዬ ነው ጌታን ተቀብዬ ነው አሜን እሱ ስትወልጂ ጌታን አጣቂ አሁን ግን ጌታ ነው ስንት ጊዜ ይሆነሽ አሁን አመት ሆነሽ ይኸውልሽ ጭንገፋ አይሆንም አሜን አይሆንም አሜን አረ ኢየሱስ ጌታ አሜን ጭንገፋ ከጠላት እግዚአብሔር ከፊት ወጣ አሜን እግዚአብሔር ቀደመ አሜን ለኔ ነግረሽኛል ጌታ ግን አየ አሜን እና ተገባቻለሁ ለካርኩት ማተካያለህ በለው አሜን ተካያለሽ በለው አሜን ሃሌሉያ አሜን አሜን ጭንገፋ አይሆን አሜን ለምን ብትይኝ ትልቁ እግዚአብሔር አሜን ኃይለኛው እግዚአብሔር አሜን ብርቱ እግዚአብሔር አሜን ጃዲና ማአደርሳ አሜን ሃሌሉያ አሜን ሃሌሉያ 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 አሜን ሃሌሉያ አሜን እሳት ገባ እሳት ገባ አሜን አምስት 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 ወር አምስት ወር አምስተኛ ወር በእጁ ላይ አሜን በክንዱ ላይ አሜን
ጥላ ውስጥ ነጥበ ይበቃል።